ko biyonu ko dinga mi wara wuro wata tai do ya na homan youtube channelun subscribe argu share argulet salam ndemin karramachu ya na youtube channel besaboch salamachu yibzalle በመጀመሪያ በጣም ከማከብረው በጣም ከመወደው ድንቅ አርቲስት ጋር ዛሬ መጥቻለሁ ከአርቲስት ደሳለኝ ጋር እጅግ በጣም ነው ማከብረ ሰላም ይብዛ በመጀመሪያ እኔ እሺ በመጀመሪያ እኔ ዩቲዩብ ስከፍት አላማ ነበረኝ ያም አላማ ፊልም ፕሮዳክሽን መመስረት ነበር ወላይታ ሰወደ ሆኖ ያ ፊልም ፕሮዳክሽን ተሳክቷል ሁለተኛ አላማዬ ደግሞ ጎዳና ላይ የወደቁትን በዛ ፊልም ፕሮዳክሽን ለነሱ የተለያዩ ድጋፎችን እነዚህ ሱቅ በደረቴ አርጌ ለሰጣቸው ብዙ አላማ አቀድ ነበር ዩቲዩብ ላይም አለ ቪዲዮዎች የተጫኑ አሉ ገና ሲጀምር ምንም አልነበረኝም ገና ሲጀምር ይሄን ካሜራውን ገዝቼ ወደ ፊልሙ አራት ፊልም ቀርጫለሁ ከነሱ ከአርት ፋሚሊ ጋር ሆነ እና በመጀመሪያ በጣም ነው ማመሰግነው እና እስቲ ስለኛም እኛንም ለመደገፍ ምን ሐሳብ አለ እናም ደግሞ አሁን ባነሳውት በጎዳና ልጆችን የማገዝ የረጅም ህልም አለኝ ያንን ለማሳካት ቢያንስ አንድ 3 4 አመት በጣም ለፍቻለሁ በሚችለው ማረጋለሁ ግን ይበልጥ በኃይል ይሄንን ፊልም ፕሮዳክሽንን አተልቄ ይበልጥ በዚህ ፊልም ፕሮዳክሽን ህልሜን ለማሳካት አስቤያለሁና እስቲ ምን ትመክረኛለህ አንደኛ የሚያከናውንልህ አምላክ እግዚአብሔር አምላክ ኦኬ አንተ በጎ ማሰብ እና የምትችለውን ማድረግ በራሱ ጥረትና ልፋትና ድካም ሳታስበው ሳታቀው አንተ የለፋ ፍሬ ሲያፈራ ታገኛለህ ስለዚህ ምነግርህ እግዚአብሔር ይባርክ አንተ ኦሬዲ በዚህ እድሜ በተለይ ስለጎዳና ላይ ስለወደቁት የመጨረሻው ዘመን ጥያቄ ካንተ ላነሱ ምን አድርጋል ኦርቶዶክስ ነህ እስላም ነህ ጴንጤ ነህ ካቶሊክ ነህ ምናምን ነህ ጂኒ ጃንካ ነህ የሚል ጥያቄ የለው የምጽአት ቀን የፍርድ ቀን የመጨረሻችን ምድር ሊጠቀልል ሲመጣ ኢየሱስ ክርስቶስ ጥያቄው ምንድነው መሰራችሁ ነው ለተራበው አብልተሃለው ለተጠማው አጣ ለተቸገረው ለታሰረው ምን አርጋል ነው እንጂ የትኛው ክፍለ ከተማ ወይም የትኛው ሀገር ፕሬዝዳንት ነበርክ ምን አይነት ባለ ስልጣን ምን አይነት አርቲስት ባለ ዝና ምን አይነት ባለ ሀብት የሚል ጥያቄ ያለህን ምን አርጋል ነው አሁን አንተ ያለህን ያርክ ያ ነገር እግዚአብሔር አምላክ በፈቀደልክ ያድርጋል ወይም ደግሞ የሚተባበሩ ሰዎች ባሉ ልክ ስለዚህ አንተ የምትችለውን ብቻ አርግ አትጨነቅ እግዚአብሔር አምላክህን ደግሞ ያን እንዲያደርግልህ ደግሞ አርግ ሁለተኛ ሁለቱም የምወዳቸው ነገር ላይ ነው ያለው አንተ አንድ ጥበብ ነው የኪነ ጥበብ እንደዚህ ፊልም ፕሮዳክሽን ካሜራ እንደዚህ በራስህ ማንም ሳያግዛችሁ ሌላ ሀገር በዚህ ሙያ ልሳተፍ ሲል የካልቸራል ፈንድ አለ የአርት ፈንድ አለ ያን ተገዝቶ ተደራጅታችሁ ምናምን ብር ይሰጣል ምናምን እዚህ ሀገር ብር የሚሰጠው የኔ ጌታ ጫላ የሚሰጠው ለሚጥሚጣ ለተደራጁ ለኮብልስቶን ለድንጋይ ምናምን መጥፎ ነው እያልኩ አይደለም ለነዚህ ብቻ ለዚህ ወይ ለምናምን ለቁሳዊ ልማት እና ለሆድ ለሚበሉ ለሚጠጡ ብቻ ሳይሆን እዚህ ላይም ለሚሰሩት ልጆች ትምህርት ቤት ያስፈልጋቸዋል ገንዘብ ሰፖርት ብድር እርዳታ ድጋፍ ያስፈልጋቸዋል ይሄ ኮቢዮን እኮ ድንጋይ የሚወረውሩ ወጣት አይደሉም በየታለንቱ በየፍላጎቱ ተደራጅቶ ልስራ ሲል ብድር ቢሰጣችሁ የምትሰሩባቸውን ተቋማቶች ምናምን በህንፃ ምናምን ምናምን የምትነግዱበት የቪዲዮ ስቶር ምናምን ሱቅ ቢከፈትልን የሚጥሚጣ ብቻ ነው ሱቅ ተደራጅተን መክፈት የምትችለው እንጂ የቪዲዮ ስቶር የፎቶግራፍ ምናምንና የአርት ክለብ ላቋቁም ብትል ኢትዮጵያ ውስጥ ወጣቶች እድል የላቸው ስለዚህ ሞክሩ እኔ እየታገልኩ ነው ከመንግስት ጋር ከፌዴራሉ ከክልል ከዞን በየዩኒቨርሲቲዎቹ እየሄድኩ እየጮኩ ነው በሚቻለው መጠን መታገዝ የሚገባው ቦታ ላይ ለእኛም እኮ ያግዙንም እንግዲህ አሁን እኛ ታዋቂ ምናምን የተሳካለ ምናምን ትላላ ወፍ የለም የኔ ጌታ እነሱ ቪኤት ነው የሚገዙት ባለስልጣኖች የአምስት ሚሊዮን በመጨረሻም አንድ ጥያቄ ከተፈቀደልኝ ለመጠየቅ እወዳለሁ እስቲ የህይወት አላማ ምንድን ነው እሱን ብትነግረን የሰው ልጅ እስከ ለተሞቱ የሆነ አላማ አለው እና እስቲ አርቲስት ደሳለኝ የህይወት አላማው
ምን ይሆን እስቲ ብንሰማውና እኛንም ሞቲቬት ቢያደርገን የሚል ሐሳብ አለ። እኔ የህይወት ዓላማዬ ደስታዬ እን ዓለም የሰው ልጅን ጨምሮ ዓለምን የፈጠረ ፈጣሪ እሱ የሚያስደስታቸውን ነገሮች እሱን ደስ የሚያስብሉት ወይም እን አርጉ ያለውን ነገሮች አርጎ ማለፍ ነው። ሁለተኛ የሰው ልጆችን የሚጠቅም ስራዎችን ሰርቶ ማለፍ ነው። at least በፊልም በኪነ ጥበብ ባህልን ሚዲያን ኢንተርቴይንመንትን እነዚህ ዘርፎች ለኢትዮጵያና ለኢትዮጵያን ካልቸር አርትስ ሚዲያ ኢንተርቴይንመንት ሄሪቴጅ ሂስትሪ እነዚህ ለኢትዮጵያና ለኢትዮጵያን የሚጠቅሙ ነገሮች ሆኖ ምችሎን ያል ሰርቼ የሚጠቅም ሰውን የሚጠቅም አምላክን የሚያስደስቱ ስራዎችን ሰርቶ ማለፍ ነው። ዳትስ ኢት። በጣም አመሰግናለሁ። ምንም ማለት thank you so much በጣም ከመወደው ከማከብረው ከሰላም ጋር የነበረን ቆይታ ይመስል ነበረ። መጨረሻ ምገብል ያክልልኝ ዩቲዩብ ቻናሌን ሰብስክራይብ አድርጉልኝ እና ዩቲዩብ ይሰኛ ሰላም ቻናል። እሺ እንግዲህ የናሆሚን ዩቲዩብ ቻናል አሁን ደግሞ የናሆምን ዩቲዩብን ቻናሉን ሰብስክራይብ አድርጉ ሼር አድርጉለት። ምክንያቱም እኔ አሁን ወላይታ ሶዶ ዩኒቨርሲቲ ቦርዶኝ ስመጣ ለወላይታ ዞን ለወላይታ ሶዶ ከተማ ሊጠቅሙ የሚችሉ ነገሮችን እግዚአብሔር በመክንያት ካመጣኝ መስራት እና ማለፍ ፈልጋለሁ። ስለዚህ የናሆምንም በሚዲያ ጋር ከወጣቶች ጋር ገና ከጀማሪዎች ጋር እነሱ ማበረታታት ደስ ይለኛል። ምክንያቱም እኔም እነ ፕሮፌሰር ኃይሌ ገሪማ ናቸውና ተበረታትቼ ወደዚህ እንድመጣ እድሉን የሰጡኝ እነ ፕሮፌሰር ተስፋዬ ገሰሰ እነ ሰለሞን በቀለ ወያ እነ ስንቱን እነ ማናዘዋል እንደሻው ማናዘዋል እየሰማ እዚህም አለ ሌላ ማናዘዋል ወጣት። ስለዚህ እንደዛ ያልን ስለሆነ የናሆሚን ዩቲዩብ ቻናሎች በደንብ ሰብስክራይብ አድርጉ ሼር አድርጉ። በወላይታም ያላችሁ በደቡብ ክልል በመላ ኢትዮጵያ ከኢትዮጵያም ውጭ ያላችሁ ያን አድርጉ። እኔ በመጣው ቁጥር በሚችለው አቅም ላግዛቸው ላገኛቸው ፈልጋለሁ። በስተመጨረሻ አምላችሁ ዶሳይስ ሌላ ደግሞ ሳሮዲቴ ከዛ ደግሞ ጋይታና ሌላ ጊዜ እንገናኛለን ነው። በየጊዜው ስለመጣ ቻው ወዳጆች።